ሰላም ጤና ውስጥ ልን በመላው ዓለም የምትገኙ ውድ አንድ ሀፍታዊ ቤተሰቦች እንደምናላችሁ እንሆ አንድ ሀፍታ ተጀምረዋል በቅድሚያ በዛሬው አንድ ሀፍታ ላታዊ የምንመለክታቸውን ዋና ነጉዳዮች እናስተዋውቃቸው የመጀመሪያ ጉዳያችን ከሰሞኑ ወደ ወልቃየት ያቀኑት የቀድሞ የህዋት ከፍተኛ ወታደራዊ መኮንኖች እንደዚሁ ደግሞ የቀድሞ የውልቃየት አካባቢ አመራሮች ጉዳይ መነጋገሪያ ሆኗል እነ ደመቀ እነዚህ ሁሉ ኮሎኔሎች ና የቀድሞ የውልቃየት አመራሮችን ወደ ሁመራ ሲያቀኑ በሄሊኮፕተር ነው ወደዛ ያቀኑት አቀባበል አድርገውላቸዋል እንግዲህ ወደዛ ያቀኑት የቀድሞ ህወሀት መኮንኖች እንደዚሁ ደግሞ የአካባቢው አስተዳደር አመራር የነበሩ አካላት ለምን ወደ ወልቃይታ አቀኑ የሚለው ጉዳይ መነጋገሪያ ሆኗል ነኮኔል ደመቀ ላይም ጥያቄ አስነስተዋል ይሁን እንጂ ነኮኔል ደመቀ በጉዳዩ ላይ ምላሽ ሰጥተዋል አቶ አሸተ ደምለው የወልቃይት ዞን አስተዳዳሪው በሰጡት አጭር ማብራሪያ አማርነታችንን አሳልፈን የምንሰጥ አመራሮች አደለንም የሚል አጭር ማብራሪያ ሰጥተዋል እንደዚሁም ደግሞ በቅርቡ አደባባይ የሚወጣ ነገር ይኖረናል የሚል ነገር ፍጭ ሰጥተዋል እኛም በዚሁ ጉዳይ ላይ ምን ታስቦ ነው የቀድሞ ህወሀት ክልሎች አካባቢ ተወላጅ ናቸው ወደዚ ያቀኑት ምንስ አድስ ነገር ቦልቃይት ጉዳይ ወደፊት ይሰማል የሚለውን ጉዳይ እንመለከታለን ሁለተኛ ጉዳያችን ደግሞ ከሰሞኑ ስለ ፋኖ ኃይሎች ወደ አማራ ክልል አቅንቶ አንድ ዘገባ ይዞ የወጣው ዘኒው ሁመታሪያን የተባለው ሚዲያ ስለ ፋኖ ኃይሎች ይዞት የወጣ ጉዳይ መነጋገርያ ሆኗል እንግዲህ ይህ ሚዲያ በአማራ ክልል የፋኖ ሀይሎችን ከሚመሩት ሁለት መሪዎች አነጋግረዋል እስክንድር ነጋል ና እንደዚሁ ደግሞ የአማራ ፋኖ በጎጃም የፖለቲካ ዘርፍ ሀላፊውን አስረስ ማረን አነጋግሮ ይዞቹ የወጣው መረጃዎች መነጋገሪያ ሆነዋል እነሱ ጉዳዮች ላይ እነጋገራለን አብራችሁ እንድትቆዩ በአክሮት እንጋብዛለን በዛሬው አንድ ሀፍታ ለትያችን ነና ደረጀ ባልደረባ አብራችሁ እንቆያለን ባልደረባችን አማን ለጊዜው በግልደ ጉዳይ በዘሮ አንድ ሀፍታ ለትያችን ላይ አልታደመም ደሬ እንዲነ እንዲነ መርሻ መልካም እንግዲህ ዛሬ እኔ እናንተንን ምን ባልደረባችን የለም በትልቅ ጉዳይ የመጀመሪ አጀንዳችን የምናደርገው እንግዲህ በውልቃይት ጉዳይ በየጊዜ ወዳደስ ነገሮች ይሰማሉ ከሰሞኑ ያየነው ነገር የቀድሞ የህዋት ከፍተኛ ወታደራዊ መኮንኖች ናቸው ነገር ግን የውልቃይት አካባቢ ተወላዶች ናቸው እንግዲህ እነዚህ ኮሎኔሎች ናቸው በብዛት ወደ አካባቢ አመሮ ሶስት አራቱ ኮሎኔሎች ናቸው አንድ ሁለቱ ደግሞ የቀድሞ የአካባቢው አመራሮች ናቸው እነዚህ ሰዎች እንግዲህ በአማራነታቸው የሚታማሉ በትግራይነታቸውም የሚታማሉ ከነዚህ አመራሮች አንዳንዶቹ ከሁለቱም ወገን የተወለዱ ናቸው የሚባላል አንዳንዶቹ ደግሞ ትግራይነታቸውን ክደዋል አማራነታቸውን ክደዋል የሚል ብዙ ውዝግብ የሚነሳባቸው አካላት ናቸው አንዱ መነሻው በሰሜኑ ጦርሞት ወቅት አዲስ አበባ ነበሩ እነዚህ ሰዎች ከህዋት ጋር አልነበሩም አብዛኛዎቹ እና ከዚህ አንጻር የሚነሱ ውዝግቦች ነበሩ በአማራ ኃይሎችም በኩል አመኔታ የላቸው በትግራይ ኃይሎችም በኩል አመኔታ አልነበራቸው አሁን ነኮሌል ደመቀ እነዚህን ሰዎች ወደ አካባቢው ጋብዘው ሊያነጋግሯቸው ወደ አካባቢው አቅንተዋል ጉዳዩ መነጋገር ያሆኗል ምን አስበው ነው እነኮል እንደመቀ የቅድሞን ህወት እዚ የጋበዙት የሚል ጥያቄ ተነስተዋል ከአማራ በኩል ከትግራይ በኩል ደግሞ እነዚህ ካዲዎች በጦርነቶት አዲስ አበባ ጉጭ ብለው ነበር አሁን ደግሞ ምዕራብ ትግራይን ለአማራ ኃይሎች አሳልፈው ለመስጠት እየተባበሩ የሚሉ ክሶችን እየሰማ ነው ምልስ ሰጥተዋል በዚህ ጉዳይ ላይ አንተ ምንድን ነው የሚታየ የኮሎኒሎቹ ወደ ውልቃይት ማምራት ምን ይታያል ካላቸው አሁን ካነሳዋቸው ነጥቦች አንጻር ዲኤምሲ ሪል ስቴት በመሀል አዲስ አበባ ለቡን መብራታይ ላይ 65 ካሬ ላይ ያረፈ ውብ የመኖሪያ መንደር በዘመናዊ የግንባታ ቴክኖሎጂ አሉሚኒየም ፎርሞርክ በመጠቀም 24 ሰዓት በማይቋረጥ ግንባታ ከስቱዲዮ እስከ ባለ አራት መኝታ በተለያየ ካሬ አማራጭ አፓርትመንቶቻችን በውስጣቸው የንግድ ስቆች መኪና ማቆሚያ ቤተ መጽሐፍት የመዋኛ ገንዳእና ሌሎችንም ያካተተ በኢትዮጵያ ብር በ10 ርት ቅድመ ክፍያ ብቻ በካሬ 78 ብር ኤምሲ ሪል ስቴት ደስታዎ እዚህ ይጀምራል በጣም አመሰግናለሁ እንግዲህ የአካባቢው እንግዲህ አካባቢ ስስ ተረከዝ የሆነው ወልቃየት ጉዳይ ነው ወልቃየትን በተመለከተ የጌታቸው ቡድንም የደብረ ቡድን አንድ አይነት አቋም ነው ያለው ምናልባት አቋማቸው ሊለይ የሚችለው የታክቲካል ሙቭ ነው ማለት በምን መልኩ ወልቃየትን ኦን እናርግ ወልቃየት እንዴት እናያዝ የሚለው ነገር ነው የደብረ ጽዮን ቡድን ከነ አስተዳደሩ መመለስ አለበት የቀድሞ አስተዳደር ስታተስኮ መጠበቅ አለበት ወይም መመለስ አለበት ይላል የነጌታቸው ደግሞ ተፈናቃዮች ይመለሱ የሚል አቋም አለው እና የሁለቱ አቋም በባለቤትነት ጉዳይ ምንም አይነት ልዩነት ባይኖሯቸውም ታክቲካል ሙቫቸው ግን ይለያያል የሁለቱ ማለት ነው እንግዲህ ይሄ ባለበት ሁናቴ ነው እንግዲህ ኮሬሎቹ ወደ ወደ ወልቃይት በሚያቀኑበት ጊዜ አንደኛ ለየት ያለ ድባብ ነበረው ቻርተር አውሮፕላን መሆኑ እንግዲህ በዛ ጉዳይ ላይ የፌዴራል መንግስቱም ኦረዲ እንዳለበትና ከፍ ያለ አጀንዳ እንዳለው የጠረጠሩ ብዙ አካላት አሉ ከሌላ ደግሞ ከወያኔ ወገን ደግሞ በጉዳዩ ላይ እንደተከፉና እንደውም እንደ ትሬተር ልክ እንደ ካሃዲ ሲሆነጅሏቸውም ያየውበት ሁናቴ አለ እነዚህ ሁናቶች እንዳለ ሆነው እንግዲህ መረጃውን በአጥርቶ የሚሰጥ አካል በጠፋበት ሁናቴ ኢትዮ ኒውስ ላይ የዞኑ አስተዳደር አቶ አሸተ ደምለው ለጋዜጠኛው መልስ ሰጥተዋል የሰጡት መልስ ምንድን ነው ለሽምግልና ይመጡት ሽምግልና ማለት ተፈናቃዮቹ የሚመለሱበትን ሁናቴ ለመወሰን ነው በሂደቱም ወልቃየት ያለው ማህበረሰብ ከዚህ ቀደም ሲደርስበት የነበረውን መጠነ ሰፊ የሆነ ጭቆና ካሁን በኋላ ሊታገስ እንደማይችል ጠንከር ባለ ቋንቋ እንደሚነግራቸው ያን እንዲመለከቱም እንፈልጋለን እና በደንብ አርገው ይህን ከተመለከቱ በኋላ ይህን መልእክት ይዘው ወደ ትግራይ ይሄዳሉ የሚል ሀሳብ መልሰዋል እንግዲህ ስለዚህ ዞሮ ዞሮ በአመራሩ ዘንድ ያለው ቁርጠኝነት የሚያወላውል ነው አመራሩ ግንባሩን አያጥፍም በውልቃየት ጉዳይ ምክንያቱም በጨለማው ዘመን ምንም እንግዲህ ቲፔሌፍ ወይም ህዋት ለአይን የሚያስፈራ ወደል ነበረ እጅግ በጣም አንባገነን ነበር በዛ ጊዜ ኩሬል ደመቀ ፊት ለፊት ተጋፍጠው የለውጥ ቀንዲል ሆነው አልፈው ነበር እና አሁን ደግሞ በዚህ ሰዓት ደግሞ ይሄንን ጉዳይ እንደ አዘሮ ይሰጣሉ ብለው ማሰብ በጣም የዋህነት ነው ወደሚል ቲንክ ድምዳሜ ነው የሚያደርሰን ማለት ነው ብዙ አገረ ወዳድ ዜጎችም የተለያዩ ወገኖችም ከሚሰጡት ሀሳብ እኔ ይሄኛው ሀሳብ ይገዛኛል የኮሪል ደመቀ ቁርጠኝነት ስቲል ይኖራል ነገር ግን ጫና ይኖር ይችላል አዎ መልካም ጫና ይኖር ይችላል እሺ አሁን የሚነሳው ነገር ምንድነው ኩሬል ደመቀ እንግዲህ በውልቃይት ጉዳይ የጸና አማራነት እንትን አቋም ይዘው እንግዲህ ከመጀመሪያው ጀምሮ ሲታገሉ የነበሩ ሰው ናቸው ከቅርብ ጊዜ ወዲህ አልፎ አልፎ የሚነሱ ነገሮች አሉ በውልቃየት ጉዳይ ከወራቶች የተሰማነው ነገር አለ የፌዴራል መንግስቱ ወልቃይት ላይ አጠቃላይ በትግራይና በአማራ መካከል ውዝግብ የሚነሳባቸው አካባቢዎች ላይ የራሱን አድቫንቴጅ ነው ቴክ ለማድረግ የሚጫወተው የሚሉ ነገሮች ይነሳሉ እኛም ከዚህ ቀደም በነበሩ አንስተ ናቸዋል እነዚህ ጉዳዮች ከዚህ አንጻር ወልቃይት ላይ ወልቃይትን ወደ አማራ ኃይሎች እንዳይሄድ ወደ ትግራይ ሀይሎችም እንዳይሄድ ለማድረግ ክልል የማድረግ ሀሳብ አለ ፌዴራል መንግስቱ የሚል ከወራት ሪፖርተር ጋዜጣ ይዞት የወጣው ዘገባ ላይ ተመልክተናል አውርተንበታል ከሰሞኑም እንደዚ አይነት ነገሮች እየመጡ ነው ወልቃየትን ክልል የማድረግ ጉዳይ በተለይ የአካባቢው ተወላጅ ሆነው በተወሰነ መልኩ ከአማራም ከትግራይም የተወለዱ ውድ ማነት ያላቸው እንደዚሁ ደግሞ ከትግራይ በኩል ሆነውም ይሄ ነገር ወደ አማራ ከሚሄድ መሀል ላይ የምናስቀረው ይሻላል ክልል አድርገን የሚል ሀሳብ ያላቸው ሰዎች እንግዲህ ከውጭ ሀገር እስከ አዲስ አበባ ድረስ ውይይት ያደረጉ ነው የሚል ነገር ስንሰማ ነበር አሁን ከሰሞኑ የመጣው ኮሌል ደመቀም ወደዚህ ሀሳብ ተሻግረው የሆኑ የሚል ጥያቄ ተነስቷል የፌዴራል መንግስቱ ቅድም ያነሳው አንተ ደግሞ እነዚህ ክልሎች ወደ ቦታ ያቀ አዲስ አበባ ነበሩ ከፌዴራል መንግስቱ ጋር ግኙነት እንዳላቸው ነው የሚገመተው የለፌዳራል መንግስቱ ፍቃድ በቻርተር አውሮፕላን ሄደው ከኒኩል ደመቀ ጋር ውይይት ያደርጋሉ ተብሎም አይገመትም ምናልባት ስለዚህ የፌደራል መንግስቱ ለእነዚህ አካላት የሚሰጣቸው አጀንዳ ይኖራል የራሱን አድቫንቴጅ ወይም የራሱን ፍላጎት ለማግኘት የሚያደርገው ጥረት ይኖራል የሚል ሀሳብ ይነሳል ከዚህ አንጻር ትመለከተዋል ትክክል እንግዲህ ለፖለቲካ ቁማር ምናልባት ወልቃይትን በጊዜ አቆይቶ ወደ አማራም ወደ ትግራይ የማይሄድበትን ሁናቴ ወይም ድባብን ፈጥሮ ልክ የሀይል ሚዛን ማስጠበቂያ አካባቢ አይነት አድርጎ የመቁጠር አዝማሚያ እንዳለ በትንታኔዎች እኛን ደግሞ ባለን ኦብዘርቬሽን መረዳት ይቻላል ዞሮ ዞሮ ግን እንዳልከው የክልልነት እንቅስቃሴ ሊሆን ይችላል አካባቢውን ምናልባት ኦቶኖመስ የሆነ ስታተስ የመፍጠር ሊሆን ይችላል እንዲሁም ደግሞ በተለያዩ የፖለቲካ ኤሊቶች እንግዲህ አሁን አጠቃላይ ፖለቲካ ስብናን ወይም የፖለቲካ ሁነትን የሚወስኑት ኤሊቶች ናቸው ሰፊው ማህበረሰብ የኤሊት አጀንዳ ነው የሚቀበለው ግማሹ ኤሊት ተነስቶ ራያ ላይ አሁን የምንመለከተው ነገር አለ ጥቃቅን ነው እንጂ ድምጻቸው በጣም አነስተኛ ነው እንጂ ራያን ክልል ማድረግ አለብን የሚለዋሉራያ ራያ ነው አሉ። ማጆሪቲ ደግሞ ራያ ማንነቱ የአማራ ማንነት ነው ያለው ስለዚህ ወደ ወሎ ተጠቃሎ በአማራ ክልል ውስጥ ነው መግባት ያለበት የሚል ነገር ሰምትናል ስለዚህ ወልቃየት ላይም ድምጾች ሊኖሩ ይችላሉ የሚብዛም አደባባይ ወጥቷል ድምፆች ምን ያህል ዶሚኔት አድርገው የአማራ ማንነትን ምናልባት እሱን ኮንቴስት በማድረግ የአማራ ማንነት ኮንቴስት ሆኖ ከዛ በኋላ ራሱን የቻለ ክልል ይፈጠራል አይፈጠርም የሚለው ነገር እሱ ምናልባት ጊዜ የሚፈታው ሆኖ ነገር ግን እነ ኮሎኔል ደመቀ እዛ አካባቢ የሚያራምዱት የፖለቲካ አጠቃላይ ስትራቴጂ ብስለት እየታከለ ነው ለምን መሰለ እንደዚህ ብለ ሚዛንን የመጠበቅ ስልት ነው የሚከተሉት ሚዛንን የመጠበቅ የፌደራል መንግስቱ እስካሁን ድረስ ወልቃየትን ነጥቆ ለቲፒልፍ አልሰጠም እስካልሰጠ ዘንዳ ታክቲካል አልያዝ መፍጠር አለብን በሚል እሳቤ ከፌደራል መንግስቱ ጋር ሚዛን እየጠበቁ የሚያስኬደውን ይመስላል አንዳንዶች የሚሰጉት ምንድን ነው ልክ እንደ ራያ እንደ ጠለምት ነገ ከነገ ወዲያ ቲፒልፎች ይመጣሉ የሚለው ነገር ነው አሁን የነገ ስትራቴጂ ነው የዛሬ ስትራቴጂ ግን የፌዴራል መንግስቱ አሳልፎ ለቲፒልፍ አልሰጠም ስለዚህ እስካልሰጠ ድረስ ታክቲካል አሊያንስ ክሬት አድርገው በተወሰነ ደረጃ የሚፈልጉትን የፖለቲካ ትርፍ እያገኙ ቢሄዱ ቲንክ ናይቭ አይባሉም ወይም ደግሞ የዋ አይባሉም ማለት ነው የሚሄዱበት አቅጣጫ ዞሮ ዞሮ ግን አንፕሪዲክተብል ነው ወልቃየት ያው ከዚህ ቀደም ደጋግመ እንዳልነው ፌዴራል መንግስቱ ራሱ እንደ አራት ኪሎ ነው የሚቆጥረው የህልውና ጉዳይ ነው አሁን አጀንዳው በጣም አልቆበት ወደ ወልቃየት ለመወርወር ፈልጎ ወደ ወልቃየት የሚወረውረ አጀንዳ እንግዲህ አልቆበት ወልቃየትን በተመለከተ የትግራይ ለዋላዊነት ምልክት ስለሆነ ዋነኛ የማዕዘን ድንጋይ ስለሆነ ወልቃየትን ወደ ትግራይ እንመልሳለን የሚለው በነ ና በነ ጌታቸው መካከል ያለው ፉኩቻ ወይም ደግሞ ሽኩቻ እነሱ ዋነኛ ዋነኛ የፖለቲካ ሀብ ሆኖ እያገለግለ ነው እና ምናልባት በደብረ ጽዮን በጌታቸው ረዳ መካከል ያለውን የሀይል ሽኩቻ አሸናፊ ለመሆን ወልቃየትን አግለብልቦ ወደ ትግራይ ለማድረግ የሚደረግ ጥረት አለ የሚለው ነገር እሱ በጣም ኮንቴስትድ ነው ምክንያቱም ማድረጉ ወደ ትግራይ ማድረጉ ኮስቱ በብዙ መልኩ በጣም አደገኛ ስለሆነ ፌዴራል መንግስቱም ወይም ደግሞ ሌሎች አካላትም ዝም ብሎ የሚፈቅዱት ነገር አይሆንም ማለት ነው እንደው በአጭሩ ግን ጉዳዩን መደምደም ያህል ወልቃዊትን በተመለከተ ከኢትዮጵያ የፖለቲካ ነባሪ ሁኔታ ተነጥሎ የሚታይ አለም ኢትዮጵያ ስት ደማ ያው የፖለቲካ ሁኔታ ያው አካባቢ ትርምሱ ይደርሰዋል አማራ ክልል ያለው ትኩሳት አማራ ክልል ውስጥ ያለው አጠቃላይ ትኮ ሰዓት ጎንደር አካባቢ ያለው ትኮ ሰዓት ወላፈኑ እንደሚደርሰው ምንም የሚያጠራጥር ነገር የለም እና በዛ መካከል ግን አሁን እነ ማነ ኮሎኔል ደመቀ ከዚህ ቀደም አማራ ክልል ያለውን እንቅስቃሴ በተመለከተ የበየኑበት ሁኔታ አለ ያን የበየኑበት ሁኔታ ለታክቲካል አሊያንስ ነው የፌዴራል መንግስቱን ለመያዝ በጥበብ ለመያዝ ነው ብለው በህዋነት የሚወስዱት አሉ አይ ኮሮኔል ደመቀ ውስጣቸው አሁን ያለውን የአማራ ክልል ያለውን እንቅስቃሴ አያምኑበትም ብለው ደግሞ የሚተቸ አሉ ዞሮ ዞሮ ሚዛን የመጠበቅ ስትራቴጂ እስከሆነ ዘንዳ የተለያዩ የፖለቲካ ሁኔቶችን ብንመለከት አይ ቲንክ ምንም የሚኮንን ነገር አይደለም ነገ መሰለኝ እሁድ መሰለኝ ምርቃት አለ ሴቲት መራ አንድ ሆስፒታል ደመቀ ያሉት ነገር አለ ምንድን ነው አሁን አንተ እንዳልከው በነኮል ደመቀ ላይ ጥያቄዎች የተነሱ ነበር ከፋኑ ኃይሎችም ከሌላው ዲያስፖራው ማህበረሰብ ከሌላው ከአማራው ማህበረሰብ በስፋት ጥያቄዎች እነሱ ነበር አንደኛ ይሄ ነገር ወልቃይትን የፍዳን መንግስቱ እንደ ጠለብትና እንደራያ አሳልፎ ላለመስጠቱ ምንም ዋስትና የላቸውም ስለዚህ ያላችሁን አቋም ይፋ አድርጉልን የሚል ነገር ነበረ ከሰሙን ደግሞ የትግራይ ቀድሞ ኮሎኔሎች ወደዛ ማቅናታቸውን ተከትሎ በጣም መጥነ ጥያቄዎች ቀርበውላቸዋል ይህንኑ ተከትሎ የውልቃይት ዞን ዋና አስተዳዳሪው አቶ አሸ ተደምለው ምላሽ ሰጥተዋል ምላሻቸው ፊስ ግንጻቸው ላይ ያሰፈሩት ነው እንደዚህ የሚነበብ ነው አልቆ የማየት አልቆ የመስራት ጊዜ ላይ ነን ጊዜው ደግሞ የትግልም የስራም ነውና በማንም በምንም በማንም የማይለወጠውን አማራዊ ማንነታችን አሳልፎ የሚሸጥ አንድም አመራር የለም ይልቁንስ የምንጸናበት የአንድነት ጊዜው አሁን ነው የተከሴ አዳይ ትውልድ የአርሰሎትና ዝላይ መንገዶች ሶስቱ ማዎች ናቸው ይላሉ ማስተዋል ማልማት መታገል እነዚህ ስትራቴጂ እንከተል ሁልጊዜም ጉዛችን ወደ ለዕልና እንጂ የለም ወደኋላ በኡሁዱ የቤጌ ምድር ፈርጥ በሆነችው በቃብቲያ ከተማ የመጀመሪያው ሆስፒታል ምርቃት ላይ ሁሉም ነገር ግልጽ ይሆናል ነው እያለሆን ያለእዛ ላይ የሚነግሩ ነገር አለ እንግዲህ ፕሬሽሩ በስቷል ከሰው ነክል ደመቅ ላይ የሚነሳው ነገር አቋማችሁን ነገሩን እያሏቸው በፍራን ሀይሎችን በኩል በነገራችን ላይ ከዚህ በፊት በ አይነኬ ሆነው የተቀመጡት ነኮል ደመቀ በቃ እዛ ጋር የያዙ ስትራቴጂ ቦታ አለ በቃ አድቫንቴጁን ቴክ አድርገው ይቆዩ የሚል አይነት ግምገማ ያለ ይመስል ነበር በፋኗዎች በኩል ከቅርብ ጊዜ ደግሞ እንደዛ አይነት ሩመሮች ሲሰሙ ጥያቄ ያነሱባቸው የሰሞኑ ደግሞ ወደዛ ያቀኑ ሰዎች ጉዳይ አስነስቶ ይሄን ነው ያሉት እንግዲህ የአማራነት ማንነታችን አሳልፈን አንሸጥም የሚ ለፋኖ ኃይሎቹም ለጥያቄ ለሚያነሰውም የአማራ ማህበረሰብ ነው ምላሽ የሰጡት እንግዲህ ከዚህ አንጻር ነው ኮሚኒል ደመቀ እግዲ አቋማቸውን በዚህ ልክ ይፋ ካደረጉ ፌራል መንግስቱ ደግሞ አጣቂኝ ውስጥ ነው ያለው የፈረመው የፕሮቶያ ሰላም ስምምነት አለ የአማራ ኃይሎች ከፌራል መንግስት የጸታ ኃይሎች ውጭ የሆኑ ኃይሎች ከትግራይ ክልል ይወጣሉ ይላል ከወልቃይትም ከራያም ከጠለምትም ይወጣሉ ነው የሚለው አደለም ስምነቱ ወደንም ጠላንም እንደዛ ነው በቅርቡ የህዋ ተዳዳሪ አንድ ይፋ ያደረጉት መረጃ አለ እነዚህ አካባቢዎች ወደ ትግራይ ሳይመለሱ በዚህ ወሳኔ ውስጥ ከሚደረግ በፌራል መንግስቱ እጅ ይቆያሉ ባሉበት ሆነው የሚል አንቀጽ ገብቶ በመጨረሻው ተአስር ዘነው አላሻፈረም ብለን የሚል ነገር አውጥተዋል እንግዲህ ይሄ ይሄ ስምነት አጣቂዎች የገተተበት ሁኔታ አለ የትግራይ ኃይሎች በዛው በኩል የወተቡት አሉ የአማራ ኃይሎቹ ደግሞ በተለይ ወልቃየት ላይ እንጠለምትም ራያም ቢሆን አሁንም ማህበረሰቡ ብዙ እንትን ውስጥ ነው ያለው ውጥረት ላይ ነው ያለው ሙሉ በሙሉ እንደሱም አልተቀበላቸውም እና ከዚህ አንጻር ምን አይነት አሰላለፍ ምን አይነት አዲስ ነገር ስለ ልንሰማ እንችላለን ብለ ታስባለ እሺ ፕሪቶሪያ ስምነት ከወራት በፊት ከወራት በፊት ከስድስት ከአንድ ከ አራት ወር በፊት ኦረዲ ተቀዶ ተጥሏል በእኔ አመለካከት ማለት ፊዚካሊ የፕሪቶሪያ ስምነት እንደ ላፍ ጨዋታ ላፍ ለመደለል ለህዝብ ግንኙነት ፍጆታ በየሚዲያው ተሰማዋለ እንጂ የፕሪቶሪያ ስምነት የሚባለው ነገር አብቅቶለታል ያበቃለት ቲፒኤልፍ አንደኛ ያው ትጥቅ ሳይፈታ ሲቀር ሁለተኛ ደግሞ በኃይል ራያ ላይ ወሮ በሚገባበት ጊዜ እንግዲህ አንድ ሁለት ተዋይ ወገኖች በሰላም ስምምነት ማለት ነው አንደኛው ወገን በኃይል እዛኛው ወገን ላይ ጥሶ በሚገባበት ጊዜ ስምምነቱ ነለን ቮይድ ይባላል ወይም ደግሞ ዋጋ አይኖረውም የሚል ህግ አለ ና ቲፒልፍ ኦረዲ ፕሪቶሪያ ስምነትን ቀዶ ቅርጫት ውስጥ ጥሎታል እና ስል ፕሪቶሪያ ስምነት ሌላ የሰላም ማዕቀፍ ነው ማውራት ያለብን እና ወልቀየት አካባቢ ያለው የሀይል አሳለፍ እንዳልከው ከዚህ ቀደም እኛም በሰራ ነው ፕሮግራም ላይ የጎንደር አካባቢ የሚንቀሳቀሰው የፋኖ ሀይል ማለት ነው የነ ደመቀን አቋም በአስቸኳይ ማወቅ እንፈልጋለን እና እንዲያሳውቁን መልእክት ልከላል የእነሱን አቋም ካወቅን በኋላ ወደ ቀጣይ እርምጃ እንሄዳለን የሚል ነገር በመገናኛ ብዙ ላይ ሰምተናል ስለዚህ ከዚህ ቀደም እንደነበረው አሁን ደመቀ የያዙት አቋም አለ ስትራቴጂክ የሆነ አቋም እዚሁ ላይ እንደውም ስትመለከት የተከዜ አዳኝ ትውልድ ይላሉ ከዛ ጋር የሚያያዘው የተከዜ ዘብ ይባላል መጠነ ሰፊ የሆነ አደረጃጀት ያለው አንዳንዶቹ ያው ራያ ከዚህ ቀደም ከቴፔልፍ ጋር በነበረው እንግዲህ እሰጣ ገባ በርካታ የራያ ተወላጆች ተፈናቅለው ወደ ቆባ አካባቢ ወደ ወደ ሰቆጣ አካባቢ ሊሰፍሩ ችለዋል እና ዲፌንስ አልነበራቸውም ዲፌንስ ለስ ነበሩ በቀላል ቴፔልፍ መጥቶ መሬቱን የወረረው አሁንም አጠቃላይ ጊዜ ያፈረሰው ወልቃየት አካባቢ ያለው አደረጃጀት ግን ይለያል ቢያንስ ተከዚህ የሚባለው አደረጃጀት ጠንካራ የሆነ አደረጃጀት አለው እና ትፔሌፍን መገዳደር የሚችል ሀይል ነው እና የወልቃየትን ኬስ በዛ መልኩ አትለኩት ፖለቲከኛውም ኢሊቱም እጅና ጓንት ነው አማራ ማንነት ወይም አማራ ብሄረተኝነት ብለው ያስቀምጣሉ እንግዲህ የፋኖ ኃይሎች ባለፈው ማስጠንቀቂያ ሰጡ የሚለው መረጃ መጣ አሁን ደግሞ ኮሮኔሎች የአካባቢ ተወላጆች በሽምግልና ከትግራይ ጋር ያለውን አጠቃላይ ውዝግብ ማለት ነው በሽምግልና ለመጨረስ ስራ ተጀምረዋል ዞሮ ዞሮ ተፈናቃዮች መምጣት አለባቸው ትክክል ነው እውነተኛ ተፈናቃዮች ማይካራ ላይ የተሳተፉ ጨፍጫፊዎች እነዚህ የሳምሪ ጨፍጫፊዎች ወይም ደግሞ በወንጀል የሚፈለጉ ግለሰቦች እነሱ ትክክለኛ ያው ፍርድ ሊሰጣቸው ይገባል ከዛ ባሻገር ግን ሰላማዊ ዜጋ የተፈናቀለው ዜጋ ልክ አሁን የመጡት ሽማግሌዎች በትክክል በዚህ መልኩ ከሆነ ተነጋግሮ ተፈናቃዮችን መመለስ አይን ጫናውን መቀነሻ ይሆናል ለፌዴራል መንግስቱም እዛ አካባቢ ያለውንም ጫና በተወሰደ ደረጃ አሁን ቲፒልፍ የሚያጭመረበረ በምድ ነው በተፈናቃዮች አስባብ የሚያሰላው የፖለቲካ ትርፍ አለ ተፈናቃዮች አልተመለሱም አልተመለሱም ብሎ ጫና ያሳድርና ከዛ በኋላ ኦን ማድረግ ነው የሚፈልገው ያን አካባቢ ኦኬ ተፈናቃዮች ተጣርተው ትክክለኛ ወንጀል የለባቸው ተፈናቃዮች ይመለሱ የሚለውን ሂደት ለመጀመር እነዚህ ሽማግሌዎች መጥተው ከነ ደመቀ ጋር መነጋገሩ ክፋት የለውም ዞሮ ዞሮ ግን በተባለው መንገድ በጓሮ በር እነ ኮሎኔል ደመቀ እንደ እጃቸውን ተጠምዘው ለወያኔ ወልቃየትን ይሰጣሉ የሚል እኔ ጥርጣሬ የለኝም በዛ መልኩ አመሰግናለሁ ዳሬ ወደ ሰዎቻችን ወደ ሁለተኛ ጉዳያችን እንልፋለን ሁለተኛው ጉዳያችን እንግዲህ ከአንድ አመት በላይ ያስቆጠረው የአማራ ክልሉ ጦርነት በመንግስትና ፋይኖዋሎች መካከል አሁንም እንደቀጠለ ነው በክልሉ እንግዲህ እየተካሄደ ባለው ውጊያ መጠነ ሰፊ የሰላማዊ ሰዎች ግድያ እንግዲህ ቤት ለቤት እንደዚሁም በድሮን በከባድ መሳሪያ ሰላማዊ ሰዎች መገደላቸውን የሰብዊ መብት ተቋማት ሪፖርት እንደዚሁም ደግሞ የአለም አቀፍ ሚዲያዎች ሪፖርት ያመላክታል ይሁን እንጂ በክልሉ ከአንድ አመት በላይ በቀጠለው ጦርነት የውጭ ሀገር ሚዲያዎች ወደ አካባቢው ተንቀሳቅሰው አያቁም ከሰሞኑ ደግሞ አንድ ውጭ ሚዲያ ጋዜጠኛ ዘኒ የተባለው ሚዲያ ተቋም ወደ አማራ ክልል ጎጃም ገብቶ እንግዲህ መሬት ላይ ያለውን ነገር አይቶ እንደዚሁም ደግሞ የፋኖ አመራሮችን አነጋግሮ ይዞት የወጣው ዘገባ አለ እንግዲህ ዘገባው ላይ የፋኖ ኃይሎች ማናቸው ምን አይነት መሬት ላይ ያለው ሁኔታ ምንድን ነው የሚለውን ነገር በተወሰነ መልኩ የሚያንጸባርቅ ዘገባ ነው እንግዲህ አየር ላይ ሆነው ከሚሰሩት ዘገባዎች ትንሽ ለየት ያለ ነው እና ደሬ እንዴት ተመለከት ከአጠቃላይ ዘገባውን ይዘት እሺ ወደ ዘገባው ከመሄድ በፊት ያው እስክንድር በቪዲዮ ብቅ ብሎ መልእክቶች ያስተላልፋ ይተላል እኔ ያንን ቪዲዮ እንደተመለከትኩ የራሴን የፖለቲካ አጠቃላይ ሁነት ማለት ነው ለመረዳት ጥሪ ያለው አንደኛ እስክንድር እንግዲህ ከዚህ ቀደም በመንግስት ኃይሎች ማለት ነው ወይም በመንግስት ሚዲያ ወይም በመንግስት የፖለቲካ ካድሬዎች እነ እስክንድር ለሰላም ዝግጁ እንደሆኑእና ሌሎቹ ኃይሎች ደግሞ እነ እንደሚያሳድዷቸው አይነት ስሜት ሰምተናል ከዚህ ቀደም እና በእርግጥ የሀይል ሚዛኑ እነስክንድር ወደሚያሳድዳቸው ሆነ ወይ ምክንያቱም እስክንድር እዛ ቪዲዮ ላይ የቀረበበት የፖለቲካ አጠቃላይ ነባሪ ሁኔታ አስተመለከተ ድባሩ ስትመለከተው በእርግጥ እስክንድር የሆነ አደረጃጀት መሪ አይመስልም ምክንያቱም አጃቤዎቹ ስትመለከት የእሱም ደግሞ አካላዊ ቋንቋ ሀሳቡ ስትመለከት በሙሉ እንደው የሚሳደድ አይነት የሚሳደድ አይነት ታጋይ እንጂ የሆነ አንድ አደረጃጀት የሚመራ አይመስልም አንዴ ነው የ የስነ ልቦና ውቁን ተመልክቼ ከላይ ውቁን ተመልክቼ የተረዱ ሁለተኛ ደነ ትራምፕ መልእክት ማስተላለፉ ትንሽ ዊርዶ ሆነብኛል ምንድነው ማለት ጫካ ውስጥ ያሉትን ታጣቂዎች ረ እውቅና እናግኝ ወይም ደግሞ እውቅና እናገኛለን ወደሚል ነው ወይስ ደግሞ የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ በፋኖ አደረጃጀቶች ላይ ሊከተል የሚችለውን የፖለቲካ አቅጣጫ አስቀድሞ እንዲበይን የተወሰነ ቲፕ እያደረገ ነው ወይ ወደሚል ያመጣል ዞሮ ዞሮ ወደ ቃለ መጠየቁ እንምጣ ቃለ መጠየቁ ላይ ሁለት መሰረታዊ ነገሮች አሉ በጣም መሰረታዊ እስክንድር ፓራዳይም ሽፍትን ነው የሚያስፈልገው አለ ይህ ማለት ማ ህገ መንግስቱ ተቀዶ መጣን አለበት አዲስ ህገ መንግስት መቀረጽ አለበት የሚል ነገር ነው የሚያስቀምጠው ዘ ይህ ከዚህ ቀደም በክርክር ደረጃ ስንመለከተው መነሻችን መድረሻችን አማራ መድረሻችን ኢትዮጵያ የሚለው አመለካከት አለ ያ ማለት ኢትዮጵያን በቁመታችን በወርዳችን ከእንደገና ቀደም መስፋት አለብን ወደሚል ይሄ ልካሁን ህዋት ኢህአዲግ ወደ ስልጣን ሲመጣ ወደ አራት ኪሎ ሲመጣ ጭፍሮችን አስቀመጠና የተለያዩ የብሄር ተወካዮችን አደረጀ ና ህዋት ምሶስ ሆነ የጉልላቱን ስፍራ የያዘ ና ከዛ በኋላ ህገ መንግስት ቀርጾ ለህዋት በሚመቸው መልኩ የኢትዮጵያን የፖለቲካ ስርዓት መዘርጋት ችሏል ከዛ በኋላ ሀያ ሰላሳ ዓመት መግዛት ችሏል ማለት እና ህዋት ህዋት የሚሸት መንግስት ነበረ ለፉ 3 ዓመታት ስለዚህ አሁን ከስክድር ከሀሳብ የምረዳው ወይም ምንረዳው ምንድነው ፓራላይም ሽፍት ነው የሚያስፈልገው በቃ መንግስቱ አያስፈልግም ወደሚል ይሄ ውሳኔ ባርጌኒንግ ፓወር ማለት ዲስካሽን ይፈልጋል ሶሻል ኮንትራክት ሶሻል ኮንትራት ስታደረግ ስትቀርጽ ባለድርሻ አካላት አሉ አነሰም በዛም በዚህ ህገ መንግስት የተፈጠረ የፖለቲካ ማህበረሰብ አለ በሀገር ደረጃ ህገመንግስቱ የህልውና ጉዳይ ነው ጥብቅ ቆማለሁ የሚል ደግሞ የብሔረሰብም ሊሆን ይችላል ሊቃንም ሊሆን ይችላል በጣም በርካተ ማህበረሰባት ከእነሱ ጋር ወንበር ስበህ ቁጭ ብለ ማውራት አለብህ ሳታወራ ወስነ ምትሄድ ከሆነ ቲፔልፍ ኢህአዴግ የሚለውን በሌላ ቨርዥን ለመፍጠር መንደርደር የሚያደርግ ነገር ነው ማለት ነው እና እዛ ላይ ከተቀመጠው ሀሳብ በደንብ የተረዳውት ነገር ይሄ ነው ፓራዳይም ሽፍት ይላል ፓራዳይም ሽፍቱ ደግሞ የሚፈጥረው ራሱ የነስክንድር አደረጃጀት እንደሆነ ነው የምትረዳው ማለት ነው ከጎጃሙ አደረጃጀት የፋኖ አስረስ ደግሞ ከዚህኛው ዳያሜትሪካሊ ኦፖዚት ሀሳብ ነው ያንጸባረቀው ምንድን የሚለው የኢትዮጵያ ህገ መንግስት ያው የችግሮች ሁሉ እናት ነው ስለዚህ ይህን ችግሮች ሁሉ እናት ለመቀየር ከሌሎች ብሄረሰቦች ጋር ተነጋግረን አዲስ ህገ መንግስት ይኖረናል የሚል ነገር ነው አሁን ትንሽ ፖለቲካሊ አድቫንስ ሊሆነ ታክቲካሊም በደንብ የታሸ የታሰበበት ይመስላል ምክንያቱም ሌሎች ማህበረሰቦች ስለ ህገ መንግስቱ ያገባኛል የሚሉትም ከእነሱ ጋር ተዋይተን አዲስ ህገ መንግስት እንቀርጻለን ካለ ባለደርሻ አካላት እንደ አስፈላጊነቱ ሌሎች ማህበረሰቦችም ናቸው ወደሚል የሚያምራ ነው ማለት ነው እና የሁለቱ አደረጃጀት ቁልጭ ያለ ልዩነት የሚያሳይ ነው ምንም እንኳን ሁለት ላይን ብትሆንም በነስክንድር ወገን ያለው ላይን መስመር ያለው ላይን ይለያያል ማለት ነው አንዳንዶቹ የነስክንድር ላይ በጣም ኢትዮጵያኒስት ነው ኢትዮጵያኒስት የሚለው ራሱ ኮንቴስትር ነው ደ ኢትዮጵያኒስት ሁሉም ማህበረሰብን ያማከነ መሆን አለበት ኢትዮጵያ ሀገራዊ ብሔረተኝነትን የሚያቀነቅንም ከሆነ ሁሉም ባለድርሻ አካላት ያሰበት መሆን አለበት ዝም ብለ ተነስታቶ ኢትዮጵያዊነት ነው የሚያዋጣ ምትል ከሆነ እንዴ መጫን ነው የሚሆነው ሌሎች ማህበረሰቦች ከሆነ ቦታ ነው የተነሳው አሁን ምንድን ነው ከነሳ ቀዳሪ ብረ እንድትመለከተው ይሄ ልነት የሚመስል አይነት ነገር ይዘት ያለው የነስክንዱርና የነ አስረስ ልዩነት አሁን አስረስ እዚህ ሚዲያ ላይ የሚያለው ከዚህ በፊትም ሲል እንደሰማ ነው በአማረነታችን እንቆማለን በኢትዮጵያ ጉዳይ ግን ከሌሎች ማህበረሰቦች ጋር እኩል እንወስናለን ነው የሚል አቋም ያዙት እኛ አማራ ነን ሌላው በትግሬነቱ በኦሮሞነቱ በአፋርነቱ በሶማሌነቱ እንደቆመው እኛ በአማራነታችን እንቆማለን መብታችን እናስከብራለን ከዛ በኋላ ኢትዮጵያ የምትለው ደግሞ የጋራ ቤታችን ናት ያንን አማራ ብቻ ሳይሆን ሁሉም ማህበረሰብ በጋራ የሚበይናት የጋራ ቤታችን ናት ስለዚህ በአማርነት ላይ ቆመን ኢትዮጵያን ደግሞ በጋራ እንወስናለን እንበይናለን የጋራ ቤታችን ናት የሚል ነገር ነው የሚያነሱት ሎጂካል የሚመስል ነገር አለው ቢካዝ አንተ ብቻ በቃ ከአማራ ተነስቼ ሁሉንም ማህበረሰብ እኔ ባልኩት መንገድ ቀርጽ ብትል አይሆንም የራስክን መብት ታስከብራለ ሌላው እንዳደረገው ከዛ ትነጋገራለ በጋራ ጉዳይ ነስክንድር ደግሞ መነሻችን አማራ ነው መነሻችን መደረሻችን ኢትዮጵያ ነው ይሄ መፈክር ነው ከመፈክሩ አሻግር ሲያብራሩ በተለያዩ መግለጫዎቻቸው ላይ እንደታዘብ ነው ይሄ ምንድን ነው እነሱ መነሻች ከአማራ ክልል ብንነሳም ወይም ከአማራ ኮዝ ብንነሳም አጠቃላይ የኢትዮጵያ ለምሳሌ ህገ መንግስት ሊሆን ይችላል የኢትዮጵያን ጉዳይ እንበይናለን የሚል ነገር ነው የሚያነሱት ይሄ ደግሞ አሁን በሌላው ማህበረሰብ ዘንድ በራሱ የሚኖረው አቀባበል አንድ ጥያቄ አስነሳነ አሁን የፋኑ ኃይሎች አንድ አለመሆን ራሱ ትልቁ ልዩነት ተደርጎ የሚወሰደው ነገር ይሄ ነው እና አይ የአማራ ትግል ነው የምታገለው ይሉሃል ከዛ ደግሞ ከፍ ስትል ኢትዮጵያን ስትነን እኛ ትነን ይሉሃል ይሄ የሚጋጭ ነገር ለእነሱም አንድነት እንቅፋት የሆነ ከዛ ሲሻገርም ደግሞ ሌላው ማህበረሰብ ራሱ የፋኖ ኃይሎችን ትግል የሚያይበት መነጽር ውል የጠፋው እንዲሆን አድርጉታል እንዴት ታየዋለ እንደው ፕሮፌሰር መሳይ ከበደ ከዚህ ቀደም ያጋሩት ጽሁፍ ነበረ በወርከና ላይ ወጣ ሰፊ ጽሁፍ ይህን በተመለከተ እነዚህ የናሬቲቮች ሽቅድድም ማለት ነው ኖ ቨርን ኦፍ ኢትዮጵያን ነው የሚፈልገው ይሄኛው እስክንድር ቡድን ብለው አስቀምጠዋል እሳቸው አርቲክላቸው ላይ ማለት ነው ማለት መዳረሻችን ኢትዮጵያ የሚለው ነገር መዳረሻን መጀመሪያ ተነጋግረ ነው መወሰን ያለብህ አሁን ስቴት ኦፍ ኔቸር ላይ ያለ የመንግስት ፍልስፍና ላይ መንግስት ከመቋቋሙ በፊት ማንኛ ዝም ብሎ ፍጥሮች አሉ እነዛ ፍጥረቶች ማለት ነው ስቴት ኦፍ ኔቸር ውስጥ ነው ያሉት የጫካ ስርዓት ውስጥ እና እዛ ጫካ ስርዓት ውስጥ ምን አለ ጉልበት ያለው በቃ የፈለገውን ነገር እያደረገ የሚኖርበት ነው ህግና ስርዓት የለም ዋነኛ መዘውሩ ዋነኛው የሚያስተዳድራቸው ጉልበት ነው ከዚ የሰው ልጅ ምን አለ ተመካከረና አይ በቃ ይሄ ሊያጠፋፋን ነው አብሶሉት ፍሪደም አለን የምፈልገውን ነገር እናረጋለን ነገር ግን ይሄ እርስ በርሳችንን ስለሚያጠፋን ስለሚያጠፋፋን አንድ ተቋም እንመስረት መንግስት የሚል ተስማሙ በሚስማሙበት ጊዜ እነዚህ ሁሉ እዛው ጫካ የጫካ ስርዓት ውስጥ ያሉት ማህበረሰቦች በሙሉ ቁጭ ብለው አውርተው ሶሻል ኮንትራክት አዲስ ማህበራዊ ውል ክሬት አድርገው መንግስት ተቋቋመ ይሄ ነው እንግዲህ የስነ መንግስት ፍልስፍን ነው ዋናው ማለት ስለዚህ አሁን ዚህ ጋር ስትመለከት የሆነ መንግስት አዲስ መንግስት የምታቋቁም ከሆነ ሁሉንም ማህበረሰብ ባለልሻ አካል አድርገ ተነጋግረ ነው እንጂ ወደ መንግስት የምመጣው አይ እኔ ያልኩት ብቻ የሚል ከሆነ ጭፍለቃ ወይም ኢምፖዚሽን የሚል ነገር ነው ሌላው ከዚሁ ጋር በተያይዞ ኢንትረስቲንግ ፖንት ምንድን ነው ከመንግስት ጋር እንደራደራለን የሚል አዲስ ሀሳብ አይቻለሁ ከአስረስ ጋር ምንድ ነው የክልሉን መንግስት ከተቋጠሩ በኋላ ከተቋጠሩ በኋላ ከላከ ያለቀው ከወጣ ወይም ሙሉ በሙሉ ክልሉን ኮንትሮል ካደረግን የሚል ነገር ነው ስለዚህ ቨርዥኑ አደገ ማለት ነው ከዚህ ቀደም የነበረው የድርድር ሁናቴ ምን ነበረ አይ ድርድሩ ያው የፌዴራል መንግስቱ ታማኝነት የለውም ለድርድርም አይመችም ተፈጥሮውም ለድርድር የሚመች አይደለም ስለዚህ ከፌዴራል መንግስቱ ጋር በንድፍ ሀሳብ ደረጃ ለድርድር ዝግጁ ብንሆንም ተአማኒ ስራ ሆነ ኦልሞስት ድርድር አይኖርም ወደሚል ነበር ከዚህ ቀደም የምሰማው አሁን ግን ደግሞ የክልል መንግስቱን ከተቋጠር ነው መከላከያ የሚወጣ ከሆነ ፕሪኮንዲሽን አስቀመጡ ማ ነው ቅድመ ሁኔታ ተቀመጠ ማለት ነው ወደ ድርድር ወደ ንግግር እንሄዳለ ወደ ሚል አንድ ስቴፕ አድጓል ማለት ነው ኦኬ ኢስ ኦኬ ማለት ነው ለሀገር ወዳድ ዜጎች ትግል ደመፋሰስ እርስ በርስ የወንድማማቾች ጠም ማለት ነው የትም አያደርስም ስለዚህ ለንግግርና ለድርድር ክፍት መሆኑ እሰዩ በፕሪኮንዲሽን ደረጃ ራሱ መምጣቱ ጥሩ ይመስለኛል መንግስት የሚቀበለው ይሰኛል በአሁን ሳይነት አሁን ትልቁ ችግር መንግስት ደግሞ አሁን የያዘው ከአንድ ወር ገደባ በፊት ያወጀው ልጅ ኦፕሬሽን የፋና ሀይሎችን ማዳከም ወይም ደግሞ አስገድሮ ድድር የማምጣት የሚል ነገር አላማ ያለው ዘመቻ መጀመሩን አብስሮ ነበር እና ከዚ በኋላ በጠና ሰፊ ውጊያዎች ተካሂደዋል በተለይ የድሮን ጥቃቶች በጣም መጠነት ሰፊ ናቸው ምንም እንኳ በአመዛኙ ሰላማዊ ዜጎች ላይ የተፈጸሙ ቢሆንም አሁን ባለው መሬት ላይ ባለው ሁኔታ ወደ ድርድር የመምጣት ወይም ደግሞ የፋኑ ኃይሎች እንዳስቀመጡት ቅድመ ሁኔታ መንግስት ክልሉን ለቁ ወጥቶ ወደ ድርድር የሚመጣበት ድል በቅርብ ይታያል ሊሆን የማይችለው ነገር ምንድ ነው መከላከያ መከላከያ ይጣ የሚለው ዊርድ ነው ለኔ የመንግስት ሆነ ቁጭ ብለ መከላከያ ማስወጣት አንገት ላይ ሸንቆቆ ማስቀመጥ ነው ስለዚህ መከላከያ የሚወጣበት አይኖርም ከክልሉ መከላከያ ባለበት ሆኖ ሲዝፋየር ተኩስ አቁም ተደርጎ ከዛ በኋላ ምናልባት ጊዜ አስተዳደር ልክ በትግራይ መልክ የሽግግር አስተዳደር እንዲኖር የሚስማማ ይመስለኛል የፌዴራል መንግስቱ የሽግግር አስተዳደር የሽግግር አስተዳደር ከፋኖ የተጧጣ ከቀድሞ ምናልባት በአዲን ሊሆን ይችላል ወይም ደግሞ ከተለያዩ ማህበረሰብ የተጣጣ ከምሁራን የተጣጣ ል ቲፒልፍ ወይም ትግራይ ውስጥ እንደተካሄደው ማለት ነው የሽግግር አስተዳደር እንዲሆን እንዲኖር ማለት ነው መንግስት ከጫና ተነስቶ ማለት ነው ሊፈቅድ ይችላል ነገር ግን መከላከያን ፑል ማድረግ በፖለቲካ ካልኩሌሽን ሱሳይድ ነው ሊያደረጉ አይችልም መንግስትም ሊያደርጉ አይችልም ምናልባት እንደ ፕሪኮንዲሽን ያስቀምጡት ማለት ነው ፕሪኮንዲሽኑ ሊሆን የሚችለው ጊዜ አስተዳደር የስልጣን ተጋሪ በማድረግ ማለት ነው የፋና ሀይሎች ደግሞ ያን ይቀበላሉ ብሎ አይታሰብም ምክንያቱም ስድነቀ ለውጥ ነው የሚፈልጉት ራዲካል ቼንጅ ስለሚፈልጉ ምናልባት ይህንን ኮንዲሽን ሊቀበሉት አይችሉም ዞሮ ዞሮ በምን ቋንቋ አለው ድርድር አይኖርም ማለት ነው ስትመለከተው ማለት ነው ጊዜ የሚኖር አይመስልም ስትመለከተው ይራራቃሉ በጣም መንግስትና የፋኖ ሀይሎች በጣም ይራራቃሉ መልካም አሁን እንግዲህ የድርድር ጉዳይ አንተ እንዳልከው በጣም ድሉ ጠባብ ነው መሬት ላይ ያሉት ነባሪያዊ ሁኔታዎች ያንን አያመላክቱም እና ጦርነቱ በቀጠለ ሁኔታ ደግሞ እንግዲህ አንድ አመት ከአስራአምስት ወር ገደማ ምናምን ሆኖታል እንግዲህ ወደ ሁለት አመት እየተቃረበ ነው በቀጠለ በተራዘመ ቁጥር ህዝቡ በጣም በከፍተኛ ሁኔታ የሚያስተናግደው ጉዳት አለ ያ ነው በጣም መጠነ ሰፊ የሰላማዊ ሰዎች ግድያ ነው ቤት ለቤት ይገደላል በድሮ ጥቃት ይገደላሉ ሁለት ተፋላሚ ሀዎች በሚያደርጉት ውጊያ ውስጥ በየከተማው በየአካባቢው በከባድ መሳሪያ በተባራሪ ጥይት ይገደላሉ አሁን ይሄን ህዝቡ ሰፈር እያደረገ ነው መሬት ላይ በተወሰነ መልኩ አንዳንድ ጀኒውን የሚመስሉ ሀሳቦችን አልፎ አልፎ እንሰማል ድርድር ተደርጎ ሰላም እንዲመጣ በቃ ፋኖም ኮዝ አለው የአማራን ኮዝ ይዞ ነው የወጣው የሚል ህዝቡ ይናገራል መንግስትም ይህን ተቀብሎ መደራደር አለበት የሚል ነገር ይነሳል አሁን ህዝቡ መሬት ላይ የሚለውን ነገር የሚፈልገውን በሀቀኛ ድርድር ፋኖ የሚፈልገውን አሳክቶ መንግስትም ደግሞ ማግኘት ያለበትን አግቶ መስጠት ያለበትን ሰጥቶ ሰላም እንዲመጣ ህዝቡ ይፈልጋል ምንም ጥርጥር የለው አሁን ይሄን ማምጣት የሚቻለው በምን አይነት ሁኔታ ነው አንደኛ መንግስት ከዚህ ቀደምም የሰላም ካውንስሉ መንግስት ላይ ጣቱን ሲቀስር ነበረ ለሁለተኛ ሰላም ቁርጠኛ አይደለም የሚለምን አንደኛ ቁርጠኛ ማሳያው ቁርጠኛ ማሳየው በጣም ሲምፕሉ ተኩስ አቁም ማድረግ ነው ማወጅ ነው የትናጥል ተኩስ ማድረግ ከዛ የፋኖ ንቅናቄ ወይም የፋኖ እንቅስቃሴ በተኩስ አቁሙ ጊዜ የሚያደርገው የሀይል እርምጃ ነጥብ ያስጥለዋል ማለት ነው ስለዚህ ተኩስ አቁም ማድረግ አለበት የፖለቲካ ቁርጠኝነት ማለት ነው ቀጥሎ ሊሆን የሚችለው ቅድም ፋኖ አስሮስ ማረ ክልሉን የፋኖ ሀይሎች እንዲረከቡ ቢደረግ እና መከላከያ ቢወጣ ብሏል መከላከያ የመውጣት ሁኔታ እንኳን እሱ አይታሰብም መከላከያ እንደ መንግስትም እንዲወጣ መፍቀዱ ጀስቲፋይ በለ ብዬ አላስብም ስለዚህ መከላከያ ባለበት ሲስፋር ተኩስ አቅም አድርጎ ባለበት ተቀምጦ ከዛ በኋላ እንደተባለው ጊዜ አስተዳደር መንግስት ማለት ጊዜ አስተዳደሩን ረ ጋር ተነጋግሮ የጊዜ አስተዳደር ተቋቁሞ ከዛ ለሚቀጥሉት የሚቀጥለው እንግዲህ ምርጫ አለ ስርነቀል የሆነ ምርጫ አለ እዛ ምርጫ ላይ የፌዴራል መንግስቱን ለመቆጣጠር በካርድ የኢትዮጵያ ህዝብ መወሰን ይችላል የሚለውን ነገር ከዛ በኋላ መንግስት ማምጣት ይችላል ማለት ነው ይሄ ይመስለኛል ሁለቱ ላይ አማካኝ የሚሆነው ነገር ማለት ነው መንግስትንም የማይጎዳ የፋኑ ኃይሎችንም የማይጎዳ የሚለው ነገር ማለት ነው ይሄን ማስበው አመሰግናለሁ ዳሬ ብዙ ቤተሰቦቻችን የዛሬውን አንድ ተረታያችን እዚ ላይ ቋይተናል በቀጣይ ባልደረባችን ጋር በሌላ ጉዳዮች እንጠብቃቸዋለን ስለተከታተላችሁ እናመሰግናለን ጤና ይስጥልን